ሰላም ውድ የአብዱቴክ ዩቲዩብ ቻናል ቤተሰቦች በሙሉ እንደምናችሁ እንደምቆያችሁ እያልኩኝ ከአብዱቴክ አብዱረዛቅ ነኝ። በዛሬው ቪዲዮ ስመለስ ለየት ያለች አፕሊኬሽን በጣም ምርጥ አፕሊኬሽን ያልኳትን እናስተዋውቃችሁ ይሆናል። ክሪብቶ ብር የምንሰራበት መንገድ ናት። አፕሊኬሽኗ ለየት የማድረጋት በ5 አይነት ክሪብቶ ከረንሲ የሚከፍለን አፕሊኬሽን መሆኑ ነው። በጣም ምርጥ አፕሊኬሽን ነው። እና ደግሞ አፕሊኬሽኑን ስከፍቱ ኮንቲኒው ኢሜይላችሁን ስከፍቱ ኮይንቤዝ በከፈታችሁበት ነው። ባይ ሎጊን ኤንድ ኮንቲኒው ዩ አክሴፕት ኤንድ አግሪ ቱ አወር ፕሪቬንት ፖሊሲ ነው ያለን ያለው። ሎጊን የምንለው በሁለት መንገድ ነው። ሳይን ኢን ዊዝ ጉግል ኤንድ ኮንቲኒው ዊዝ ፌስቡክ። አሁን እኔ ግን የምለው ሳይን ኢን ዊዝ ጉግል በሚለው ነው። እና ደግሞ የምከፍቱት ኮይንቤዝ አሁን ቅድም እንደነገርኳችሁ ኮይንቤዝ በከፈታችሁበት ኢሜይል ነው። ኮይንቤዝ ካልከፈታችሁ አከፋፈቱን የሚያሳይ ቪዲዮ እመለቅላችሁ ይሆናል። እኔ እመርጣለሁኝ፣ እናንተም ትክክለኛውን ኢሜይላችሁን ትመርጣላችሁ ማለት ነው። እንደምታዩት አድቨርታይዝመንት እየመጣ ይበጠብጣችኋል። ያው ቻል አድርጋችሁ ማለት ነው። እቺ በተን እናሳልፈዋለን። አሁንም ኤክስ የምትለዋን በተን እንነካና እናሳልፈዋለን። እንደምታዩት እዚህ እኔ ለእናንተ ብዬ ነው እንደገና ደልቼ የከፈኩት፣ ከዚህ በፊት አውጥቻለሁ። ስለዚህ ስለጠቀመኝ ነው እናንተም እንድትጠቀሙ አሁን ይሄን ቪዲዮ የማሳያችሁ። ለመጫወት ኔክስት ሌቭል የምትለዋን ነው የምትነኩት። ኔክስት ሌቭል የምትለዋን ትነካላችሁ። አሁንም ኔክስት ሌቭል ስትሉ አድቨርታይዝመንት እየመጣ ያስቸግራችኋል። እነዛን በትዕግስት መጠበቅ ነው ማለት ነው። የዩቲዩብ ቻናላችንን ሰብስክራይብ ማድረግ አዳዲስ ቪዲዮ ሲላኩ እንዲደርሳችሁ የደውል ምልክቷን መጫን እንዳረሱ እያልኩ ይቺ አፕሊኬሽን ለየት የሚያደርጋት በ5 ክሪፕቶ ከረንሲ የሚከፍለን መሆኗ ነው። በኢቴሪየም፣ ቢትኮይን፣ ኤክስአርፒ፣ ሪፕል በእነዚህ አይነት ክሪፕቶ ከረንሲ የሚከፍለን መሆኗ ናት ለየት የሚያደርጋት ሌሎች አፕሊኬሽን። እንደምታዩት እዚህ ጋር ኤክስ የምትል በተን መታልናለች። ኤክስ እንላታለን። እንደምታዩት እንደዚህ አይነት ይመጣላችኋል። አሁን ከላይ እንደምታዩት ዩኤስዲቲ ኮይን፣ ቢትኮይን፣ ኢቴሪየም፣ ላይትኮይን ኤንድ ኤክስአርፒ ይመጣላችኋል። እነዚህ የተመሳሰሉትን በመንካት ነው የምትጫወቱት። በጣም ቀላል ሲምፕል ነው። በጣም ቀላል ነው። እንዲሁም የቴሌግራም ቻናላችንን በመቀላቀል የቴሌግራም ግሩፓችንን በመቀላቀል አዳዲስ አስተያየታችሁን መስጠት ትችላላችሁ። እንደዚህ እያደረግን እንጫወታለን። እንደዚህ እያደረግን እንጫወታለን። በጣም ሲምፕል የሆነ ጌም ነው። በጣም ደስ የሚለው ቅድም እንደነገርኳችሁ በ5 አይነት ክሪፕቶ ከረንሲ የሚከፍል መሆኑ ነው። በጣም ደስ የሚል አፕሊኬሽን ነው። እንደዚህ በቦምቦቹ እንደዚህ እያደረጋችሁ ማጥፋት ትችላላችሁ። የሚመሳሰል ስታቱ እንደዚህ በቦምቡ በጣም ሲምፕል የሆነ አፕሊኬሽን ነው። አሁን በሚገባ ጨርሰናል። አሁን እንደምታዩት የሰበሰብነውን አመጣልን ማለት ነው። ሌቭል 2 ደርሻለሁ እኔ። ኮምፕሊትድ ዩ ሃቭ earned 210
ፖይንትስ ሰብስቤያለሁ ማለት ነው። ይቺን በተን እንነካለን። አሁን ለመቀጠል ኔክስት ሌቭል 3 የምትለዋን ነው የምትነኩት። አሁንም አድቨርታይዝመንት እየመጣ ይወጣባችኋል ለነዚህ ማለት ነው። አሁን እንዴት ነው የምናወጣው ዊዝድሮዋል ፕሮፑን እንዴት ነው የምናወጣው ለምትሉ እዚህ ጋር ክሌም የምትላል በተን እንነካለን። እንደምታዩት ክሌም አሁን እዚህ ጋር ሪፈራንስ ፕሮሞሽን ኮድ ክሌም ሂስትሪ የሚላለ ክሌም የምትለዋን እንነካለን። አሁን እንደምታዩት አሁን 6 አይነት ክሪፕቶ ከረንሲ ተቀምጦልናል። ዩኤስዲ ኮይን፣ ቢትኮይን፣ ኢቴሪየም፣ ላይትኮይን፣ ዶጅኮይን፣ ቺፕ። አሁን ለመቀጠል ክሌም እንለዋለን። ቅድም ያስገባነው ቢትኮይን ቢዝ ኢሜይላችን ነው የምናስገባው ብያቸዋለሁ። ቢትኮይን ቢዝ ኢሜይላችንን ካላስገባን ሙሉ ለሙሉ ኪሳራ ነው የሚሆነው። ክሌም የምትለዋን በተን እንነካለን። ፕሊዝ ሴሌክት ከረንሲ ኢን ዊች ዩ ዋንት ዊዝድሮ ኮይን ቤዝ ዊዝድሮ ኢን ክሪፕቶ ከረንሲውን ምረጥ የምታወጣበትን ነው የሚለኝ። እኔ በቢትኮይን እለዋለሁ። እንመርጥና ክሌም እለዋለሁ። እንደምታዩት አር ዩ ሹር ቱ ክላይም 448 ፖይንት ኢን BTC ሪሜምበር ፖይንት ኢት ኢዝ ዲፈረንት ቱ ሳቶሺ ቱ ፕሪቬንት ስፓም ኦንሊ ዊዝድሮዋል አሎድ ኤቭሪ 7 ዴይ ሃከሮች ምናምን እንዳያጠቁም በየ7 ቀን ነው የምንሰጠው እያለኝ ነው። ክሌም የምትለዋን እንነካለን። ዩ መስት ሃቭ እንደምታዩት አድቨርታይዝመንት እየመጣ በጥብጦኝ ነው። ኤክስ የምትለዋን እንነካና ዩ መስት ሃቭ አት ሊስት 40,000 ፖይንትስ ነው የሚለው። በ40,000 ፖይንትስ ደርሶ ነው ማውጣት የምትችሉት። እኔ አሁን ላይ 440 ፖይንትስ ነው ያለኝ እና ዊዝድሮዋል ፕሮፉን ደግሞ በቅርቡ ይዤላችሁ የሚመጣ ይሆናል። ሰብስክራይብ እና አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ የደወል ምልክቱን መጫን እንዳትረሱ እያልኩ በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።